የማህበራዊ መገናኛ ዘዴዎች ቅኝት በኢትዮጵያ ላለፉት 6 ወራት በመላው አገሪቱ ጸንቶ የቆየው ያስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት መራዘሙ የተነገረው ትናንት ነበር። ገዢው ኢህአዲግና ተባባሪዎቹ ሙሉ ለሙሉ የተቆጣጠሩት የህዝብ ተወካዮች ምክር ቤት ውሳኔውን እንደሚያሳልፈው የተጠበቀ መሆኑን በማህበራዊ መገናኛ ብዙዎች አስተያየት ሰጥተውበታል። አስቸኳይ ጊዜ አዋጁ ከመራዘሙ አንድ ቀን ቀደም ብሎ ደግሞ የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ባጭሩ መድረክ የተሰኘው የተቃዋሚ ፓርቲ ከኢህአዲግና ከሌሎች ተቃዋሚ ፓርቲዎች ጋር ሲያከናውን የነበረውን ቅድመ ድርድር ውይይት ማቋረጡን ገልጧል። ፓርቲው ካቀረባቸው ቅድመ ሁኔታዎች መካከል በአስቸኳይ ጊዜ አዋጁ ስር ሆኖ ከአባላቱና ከደጋፊዎቹ ጋር መወያየት ስለማይቻል አዋጁ ይነሳ የሚል ነበር። ከማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን አሰባስበናል። አብራችሁን ቆዩ። ያስቸኳይ ጊዜ አዋጁ በኢትዮጵያ ለሚቀጥሉት 4 ተጨማሪ ወራት መራዘሙ ይፋ ሲደረግ በበርካታ የማህበራዊ መገናኛ ዘዴ ተጠቃሚዎች ዘንድ ብዙም ያልተጠበቀ ሆኖ አልታየም። ወርቄ መርፌ ቆልፍ በሚል የትዊተር አድራሻ የቀረበ ጽሑፍ ይህን ያመለክታል። አስቸኳይ ጊዜ አዋጁ ተራዘመ ብላችሁ ስለምን ታለቃቅሳላችሁ? ለ26 ዓመት ኖራችሁበት የለምን? አለ ስሙን የረሳሁት ፍልስፍና ይላል የመርፌ ቆልፍ ጽሑፍ። ሲሞን አለባቸውም ከመርፌ ቆልፍ ጋር ተመሳሳይነት ያለው በእንግሊዘኛ የቀረበ ጽሑፍ በትዊተር አስነብቧል። እንግዲህ አስቸኳይ ጊዜ አዋጁ ለ4 ወራት ተራዝሟል። እናስ መንግስት ለዚህም ማሳመኛ አግኝቶለት ይሆን? 25 ዓመት ያስቸኳይ ጊዜ አዋጅ የሲሞን መልእክት ነው። ሊያና ተፈሪ ደግሞ በዚህም አለበዚያ ኢትዮጵያ ውስጥ ዜጎች መብት የላቸውም፣ አምባገነኖቹ ከአስቸኳይ ጊዜ አዋጁ በፊትም ያሻቸውን ሲያደርጉ ነበር፣ ከዚያም በኋላ ቢሆን ተመሳሳይ ነው 4 ነጥብ ብላለች። ያስቸኳይ ጊዜ አዋጅ በአደጋ ጊዜ የሚደነገግ ጊዜያዊ አዋጅ መሆኑን በማጣቀስም ካድሬዎቹ የገባቸው አልመሰለኝም በማለት ያስቸኳይ ጊዜ አዋጅ የእንግሊዘኛ ትርጓሜን ከትዊተር ጽሑፏ ጋር አያይዛለች። ዳዊት እንየው ያስቸኳይ ጊዜ አዋጁ መራዘም በንግድ በአገር ጉብኝትና በመዋለ ንዋይ ፍሰት ላይ መዘዙ ብርቱ መሆኑን ጽፏል። ዘካሪያ ሳይሉ በትዊተር ገጹ ላይ ፖል ሼም የተባለ ሰው ያቀረበውን የትዊተር መልእክት በማያያዝ ያስቸኳይ ጊዜ አዋጅ በኢትዮጵያ አዲስ የተለመደ ነገር ሆኗል ሲል አስነብቧል። የፖል ሼም ትዊተር ሁሉም ነገር በጣም ጥሩ ከሆነ ታዲያ ኢትዮጵያ ያስቸኳይ ጊዜ አዋጁን ማስረዘሟ ስለምን ሲል ይጠይቃል። ከፖል ትዊተር ጋር የዩናይትድ ስቴትሱ ዋሽንግተን ፖስት ጋዜጣ መልእክት አብሮ ተያይዟል። ጋዜጣው በጽሑፉ ያወጣው ርዕስ ምንም እንኳን ከውጭ ጸጥታ መስፈኑ ቢታይም ኢትዮጵያ ያስቸኳይ ጊዜ አዋጁን አራዘመች ይላል። ቀደም ሲል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የገዢው ፓርቲ አባላት ብቻ በሚገኙበት ምክር ቤት ቀርበው ባሰሙት ንግግር ያስቸኳይ ጊዜ አዋጁ ስለመነሳት አለመነሳቱ በተደረገ ጥናት 82 በመቶ የሚሆነው የጥናቱ ተሳታፊዎች አዋጁ በከፊልም ሆነ ሙሉ ለሙሉ እንዲቀጥል ምላሽ ሰጥተው ነበር ብሏል። እሸት ወማቄኖ በፌስቡክ ገጹ በጥናት በተረጋገጠው መሰረት ተራዘመ አይደል? ድሮንም የናባይ ጻሃይ ጥናት መሬት ጠባትልም እኮ ሲል አጠር ያለ መልእክት አስፍሯል። በዶቼቬሌ የፌስቡክ ገጽ ላይ ከቀረቡ አስተያየቶች መካከል የተወሰኑትን እንመልከት። አይናለም ኪዳኔ አይደለም 6 ወር ለምን 10 አመት አይሆንም? ለሰላም እስከሆነ ድረስ የናንተ ሪዮት ዓለም ወደ ነበረችበት አዘቅት ማስመለስ ነው። ህዝባችን ነክቷል። የሸወዳችሁት ይበቃል። አውሮፓ ተቀምጠህ መለፍለፍ ናና አካፋና ሙዶሻ ይዘ አገርህ አልማ ብላለች። ራስ መስፍን ደግሞ ኢትዮጵያ ላይ በስውር ከታወጀ 25 ዓመት ሞልቶታል፣ በግሃድ ከታወጀ 6 ወር ሲል አጠር ያለ አስተያየት ጽፏል። አብዱረስ ቀዊሲያት አዋጁ ምንም አይነት አሉታዊም ሆነ አዎንታዊ ተጽዕኖ የለውም ባይ ነው። ከአዋጁ በፊትም ሆነ በኋላ ይገላሉ፣ ያስራሉ፣ ይደበድባሉ፣ ያፍናሉ፣ ወዘተረፈ ሁሉንም ኢሰብአዊ ድርጊት ይፈጽማሉ። ምኑንም ከምንም ማነጻጸር አይቻልም። ሁሉም ያው ነው። ለማስመሰል ያህል በውጭ ዜጎች ላይ ልዩነት ሊኖረው ይችላል የሚል አስተያየት አክሏል። የአስቸኳይ ጊዜ አዋጁ መራዘምን በተመለከተ ምን ጥያቄ አለው? መቀጠል አለበት። ሰላም አግኝተናል ያለው ደግሞ ጌታ ጉልበት የተባለ የፌስቡክ ተከታታይ ነው። አዋጁን በክፉም ሆነ በደጉ ለማስተንተን እኮ መጀመሪያ ነጻነት ሊኖረን ይገባ ነበር። የደላው ሙቅ ያኝካል። በቃል ኪዳን አምባዬ የተሰጠ አጭር አስተያየት ነው። አቡቸሮ ሜጋ
نزعنت انشالن بلوال إلياس أياليو طورنتم تفتروهوي عدقام ساينور هزب تياك إسلاس نسانا بتقبس سلتكسطة عشق وعجزيواج متاوجو راسو يسراتون دكمت وينم سارة ديموكراسي لمون سايت أيكو كتكت قول مكزات يالن في اللاغو تياسا يال بلوال عستو أي ماري بينور ባለፉት 6 ወራት ሁለት ነገሮች ሊወሰዱ ይችሉ ነበር ሲልም ያብራራል። አንደኛ በወቅቱ የተነሳውን ተቃውሞና ስርዓት አልበኝነት ማስቆም። ሁለተኛ በ6 ወራት ውስጥ ዘላቂ የመከላከል እርምጃዎችን ጎንድ ለጎን በመውሰድ ወደ ተለመደው ሰብአዊ መብቶችን ሳይሽራረፍ ማክብሮ ደሚፈቅደው ህገ መንግስታዊ ስርዓት መመለስ። ግን አሁን ያለ መንግስት ወይ አምባገነንነት ተመችቶታል ወይም ደግሞ አቅመ ቢስ ሆኗል ሲል መልእክቱን አጠናቀቀል። ያስቸኳይ ጊዜው አጁ ለአራት ወራት መራዘሙ ከመገለጡ አንድ ቀን ቀደም ብሎ የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ባጭሩ መድረክ ከኢሃዲግና ከተቃዋሚዎች ጋር የሚያደርገውን ቅድመ ውይይት ድርድር ማቋረጡን አስታውቋል። ይህን በተመለከተ በዋትስአፕ የደረሱንን የድምጽ መልእክቶች እናስከትላለን። እና አካል እንደገባ የፈለገበት የራስ የሆነ አካሄድ አለው። ያ አካሄድ ደግሞ ሰዎችን ወስዶ ለማሰር እንጂ ለሌላ ጉዳይ አይደለም። መደራደር ካለበት አንድና አንድ እንትን መደራደር ይችላል መነጋገር ይችላል። አንድ ሰው በቂ ሁኔታ የሌለው በቂ ጉዳይ የሌለውን ነገር ስለምንድን ነው መነጋገር የሚችለው? ጥፋቱን እኛ ነኝ የሚል ወይስ ይቅርታ ነኝ የሚል ወይስ አይደገምም በሚል ነው ምንን ነው የሚወያይ? ሰዎችን አስሯል፣ ሰዎችን አባሯል። ያስቀመጣቸው ራሶች ሰዎቹ የሌላ ፓርቲዎቹን ምን እንደሆኑ ምን የሚታወቅ ነገር የለም። ዋና ዋና ሰዎች የሉም። ስለምንድን ነው የሚደራደር? የኢትዮጵያ ህዝብ ጡጦ እየጠባ የሚቀመጥ ይመስላል። እንጃ መቼ እንደሆነ መጨረሻው ማየት ፈልጋለሁ። ይሄን አስተያየት ቻው። የፖለቲካ ፓርቲዎችና የኢህአዲግ አመራር የሚስማሙ ከሆነና አንድ የሚሆኑ ከሆነ ለሀገሪቱ አንጻራዊ ጥቅም አለው ይያስባሉ። እንደኔ ማን ምን ካላችሁኝ ኢህአዲግ አሁን በጣም በዚህ ሰዓት በጣም ዲክታተር ከሆኑ እየሆኑ ካሉ ፓርቲዎች ውስጥ አንዱ እየሆነ መጥቷል። በጣም እየጎላ መጥቷል። በቃ ለምን ምን ያህል ዲክታተር እንደሆነ ሰው አውቋል። በቃ ያው አንገቴ እንደፍቼ ልኑር የሚለውን ነገር ነው እንጂ ሰው በርግጥ ዝም የሚባልበት ሂደት ላይ አይደለንም ያለነው። ያ ሂደት ዝም የሚባልበት ስቴጅ ላይ አይደለንም ያለነው። በቃ ግን ያው ለመኖር ያክል በሚል ነው ኢህአዲግ አሁን ይሄንን ነገር ማሻሻል የሚችለው ከነዚህ ፖለቲካ ፓርቲዎች ጋር ተስማምቶ ጎን ለጎን ሆኖ። ለምሳሌ አሁን እንደባለፈው ጊዜ ረብሻ የሚነሳ ከሆነ ኢህአዲግ ደግሞ እንደዚህ አይነት ከባድ እርምጃ ወስዶ ሰው የሚጨፈጨፍ ወይም ሰው የሚገል ከሆነ እነዚህ ተቃራኒ ፓርቲዎች እስካሉ ድረስ ይሄ ነገር አይከናወንም፣ ሰባዊ ጥሰትም አይኖርም። የዛን ጊዜ ለምን ይቃወማሉ? ከጎን እስካሉ ድረስ ደግሞ ተቃዋሚ ፓርቲዎችም ተው ይሄ ነገር አይሆንም የሚለውን ነገር አስቀምጣሉ ማለት ነው። ኢህአዲግም የሚሰማቸው ከሆነ ማለት ነው። ህብረተሰቡን እያስቸገረ ያለው ወይ ግንቦት ሰባት አይደለም ወይ ኦነግ አይደለም፣ እኛ ነው በዚህ ሰዓት እያስቸገረን ያሉ። ራሱ በራሱ ራሱ ላይ የፈጠሩ ቴንሽን ነው እኛንም ቴንሽን እየሆነብን ያለው ኢህአዲግ ራሱ ማለት ነው። ኢትዮጵያ ተቃዋሚዎች እና በኢህአዲግ ያለው ድርድር ያው ሳይካሄድ በመቅረቱ እንደገናም ደግሞ መድረክ ከተቃዋሚዎች እንዳገለለ ተነግሯል። እንደው ተቃዋሚዎች ድካም ካልሆነ በስተቀር እንደው ቢተውት ይቻለኛል እንደኔ ማለት ነው። በኢትዮጵያ ህዝብ ምንም ለውጥ እንደማያመጡ በተደጋጋሚ እየተነገረ ነው። ኢህአዲግም ራሱ ባለፈው ምርጫ አስታውቋቸዋል ምንም አማራጭ የላችሁም ብሎ በራሱ አንደበት ተነግሮ ነበር ማለት ነው። ስለዚህ ድርድር ብለው ኢህአዲግ ጋር ባይደራደሩ ግን እንደኔ ጥሩ መስሎ ይታየኛል ማለት ነው። ኢህአዲግና ተቃዋሚ የፖለቲካ ፓርቲዎች ሊያደርጉት ላቀዱት ድርድር የሶስተኛው አገን አትራዳሪ አስፈላጊነት ላይ መስማማት ተስኗቸዋል። ይደረጋል ተብሎ የሚጠበቀው ድርድር ላለፉት 26 ዓመታት በኢህአዲግ ቁጥጥር ስር በቆየው የኢትዮጵያ ፖለቲካ ላይ አንዳች ለውጥ የማምጣት አቅም ይኖረው ይሆን በሚል ላቀረብነው ጥያቄ ከተሰጡ አስተያየቶች መካከል ኢዮብ ብርሃነ ተቃዋሚ ፓርቲዎች የሉም አሯሯጮች እንጂ ኡነተኛዎቹማ አስቸኳይ አጃውጆ ንጹሃን በግፍ ከመገደል ከመያስር አውሬ ስርዓት ጋር ቁጭ ብለው አበል ለማግኘት አይኳቱንም ነበር። 100% አሸንፈናል ካሉ ለምን ውይይት ይጠራሉ ብሏል። ዮሐና አብርሃም ደግሞ ተቃዋሚ ፓርቲ ብሎ የሰበሰባቸው አንዳችም ተጽዕኖ መፍጠር የማይችሉትን ነው እንደማዘናጊያ ወይም ለድሜ ማራዘሚያ እየተጠቀመባቸው ነው ስትል በረከታማን ምንም ለውጥ አይመጣም
مدرك موت عطو لكناو يكاروتم بايت دراد درو الشالال يميل ملك توناس فروال اندالة زازو تاقمو مكوابر بينور هلوم كاللان نبر جن من يادر كال تاقواميوش بنتوش نميامنوت ادميل اهاديك هلو نملامت تاو قلاوي حساب انتتاحشو يهزبن في اللاقو التكتلونا توايايو بلوال عبي يانكا دروم درد درو لغجو بارتي جيزي مكجانجي تككلينيا مفتي في اللقايد اللم يميل استعي ستوال كمدرك بتجماري سماياوي بارتي كتنان بستيا ككر مدرد درو موت عطو تزكوال አድማጮች የማህበራዊ መገናኛ ዘዴዎች ቅኝት የተሰኘው ዝግጅታችን በዚህ ተጠናቀቀ። ማንተ ጋፍቶ ስለሽነኝ መልካም ጊዜ ጤና ይስጥልኝ።